ፀሐይ በኢትዮጵያ ጋዜጠኝነት ውስጥ በተለይ ሴቶች ወደ ሙያው እንዲመጡ ትልቁን አስተዋጽኦ ያደረገች ናት። ለብዙዎች አርአያ ናት። በኢትዮጵያ ሬዲዮ ውስጥ በጣም ብዙ ፕሮግራሞችን በመስራት በሕይወት ዙሪያን ኢትዮጵያን እንቃኛት የሚሉት ፕሮግራሞቿ በእጅጉ ይታወቃሉ። ከዛ ውጪ እኛንም ደግሞ ወደዚህ ሙያ ከሳቡን ታላላቅ የኢትዮጵያ ጋዜጠኞች መካከል አንዷ እሷ ናት። በኢትዮጵያ ጦር ኃይሎች ፕሮግራም 1970ዎቹ 80ዎቹ ውስጥ በጣም ተደማጭ ፕሮግራም ነበረ። ልዩ ልዩ የኢትዮጵያን የጦር ሰራዊት ታሪኮች፣ ልዩ ልዩ ጉዞዎችን፣ መርከበኞችን፣ ባህር ሰርጓጅ ጦረኞችን፣ የተለያዩ ታሪኮችን በምታቀርብበት ሰዓት ብዙዎች እውቀት የገበየንበት ብዙ ነገር ከሷ ያገኘንበት ነው። እንግዲህ የኢትዮጵያ የሴት ጋዜጠኞች ታሪክ ከነ ወይዘሮ ሮማን ወርቅ ካሳሁን የመጀመሪያዋ ሴት ጋዜጠኛ ጀምሮ የነ ልዕልት ፀሐይ ኃይለስላሴ እሳቸው በእንግሊዝኛ እኛኛው በአማርኛ የመጀመሪያዎቹ ሁለት ሴቶች፣ ከዛ በኋላ በኢትዮጵያ የጋዜጠኝነት ታሪክ ውስጥ እነ ፀሐይና ከዛ በፊትም የነበሩት ልዩ ልዩ የኢትዮጵያ ሴቶች በኢትዮጵያ የጋዜጠኝነት ታሪክ ውስጥ ትልቅ አስተዋጽኦ አድርገዋል። ፀሐይ በተለይ በዚህ በሰባዎች ውስጥ ለመጡት እና ከዛ በኋላም ለመጣ ነው እጅግ ትልቅ አስተዋጽኦ አድርጋለች እና ይህችን ታላቅ ከዋክብት የኢትዮጵያ የጋዜጠኝነት ታሪክ ውስጥ ደማቅ አሻራ ያላትን ፀሐይ ተፈረደኝን ነው እንግዲህ ታሪኳ በተወዳጅ ሚዲያ በኩል ተሰርቶ ሕያው እንዲሆን። ስራዎቿ ሕያው ናቸው። በተለይ ደግሞ ተሰብስበው እንደዚህ ሕያውነት ሲፈጠር እጅግ ደስ ይላል እና ሞቅ ያለ ጭብጨባ ለሱ አያስፈልግም። እንግዲህ የኢትዮጵያ ጋዜጠኝነት እንደ ሌሎቹ አገሮች ጋዜጠኞች በእጅጉ የተደላደለ አይደለም። በጣም ፈተና ያለበት መስዋዕትነት የሚጠይቅ ነው እያንዳንዱ ነገር። አንደኛ ጋዜጠኞች ተከፋዮች አይደሉም ይህን ያህል። ሙያው ደግሞ በእጅጉ በመንግስት ቁጥጥር ስር ለረጅም ዘመን የቆየ ስለሆነ አማራጮች የሉትም ነበር። በግሉ በማህበረሰብ ሬዲዮ፣ ቴሌቪዥን፣ ጋዜጣ እንደዚህ ረጅም ዓመታት የተጨቆነ ሙያ ነው። በጣም ጭቆና ውስጥ ያለ ነው። አሁንም ብዙ የወጣ አይደለም። የኢትዮጵያ ጋዜጠኝነት በጣም ችግር ውስጥ ያለ ነው አሁንም ቢሆን እና እዛ ውስጥ ነው እንግዲህ ብዙዎችን በማስተማር ብዙዎችን ለቁም ነገር በማብቃት በሙያቸው እንዲማሩ በማድረግ ረገድ አስተዋጽኦ ያደረጉ እንደነ ፀሐይ ተፈረደኝ አይነት ከዋክብቶች ኢትዮጵያ የነበሯት እና አሁንም ከፀሐይ መማር የሚቻለው የአሁኑ ትውልድ በተለይ ብዙ ጥቅም ብዙ የተሻለ ነገር ሳይኖር ሕይወታቸውን ሰጥተው እንደነ ፀሐይ አይነት ጋዜጠኞች የኢትዮጵያን ሚዲያ አሁን አሻግረውታል። አሁን በብዙ መልኩ አማራጮች አሉ። ሙያው ብዙ ችግሮችን ቢኖርበት ግን እነ ፀሐይ የከፈቱት መስመር በብዙ ችግሮች ውስጥ የመጣ ነገር ግን አሁን ያሉ ልጆች ደግሞ ብዙ አማራጮች ያሏቸው ስለሆነ በህትመት ሚዲያው በግላቸው መንቀሳቀስ ይችላሉ። እሷ አሁን ለረጅም ዓመታት በአዲስ አድማስ ጋዜጣ ላይ የእሷ ጽሁፎች ከዚህ ከስነ ተዋልዶ ከህብረተሰብ ጤና ጋር በተያያዙ ብዙ ጽሁፎችን ጽፋለች። የብሮድካስት ሚዲያ ባለቤት ብቻ አይደለችም በሙያዋ የጽሁፍም ጽሁፍ ደግሞ ከራስ ጋር አምጦ ልክ እንደሚወለድ ልጅ ነው። በየቀኑ አስቸጋሪ ነው የጽሁፍ ስራና ያንን ሁሉ ስትሰራ የነበረች ናትና በሁሉም በኩል የተዋጣላት ስለነበረች ወጣቶች ከእሷ ትጋትን ጥንካሬን መውሰድ አለባቸው። አሁን በብዙ መልኩ የኢትዮጵያ ጋዜጠኞች በውጭም በሀገር ውስጥም እንዲሰሩ እድሎች አሉ። ቴክኖሎጂውም በራሱ ይሄ የዲጂታል ቴክኖሎጂው በራሱ
ሁሉም ሰው ጋዜጠኛ እንዲሆን አድርጎታል። ግን የሙያ ስነ ምግባርና ደንቦችን መርሆችን ተከትለው በስርዓት ከሰሩ የነ ጻሃይ ተፈረደኝ አሻራ እንደዚሁም ደግሞ የሰሯቸው ስራዎች ለትውልድ ተሸጋግረው የምናይበት ጊዜ ይሆናል ብዬ አስባለሁ። እህቴ ጓደኛዬ መካሬ ጻሃይ ተፈረደኝ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። አመሰግናለሁ። በተለይ ደግሞ እንዲህ እንደ ዛሬ ተወዳጅ ኮሙኒኬሽን እና የጻሃይ ልጆች አይ ቲንክ በትብብር ያሰሩት ነገር ይመስለኛል ይሄንን ያዘጋጁት። እናታቸውን ለማመስገን ሁሉም እዚህ ተገኝተዋል። ይህ ልዩ ቀን ነው። ምን አስባለሁ? ቀደም ብዬ ያሰብኩት ቀን ትነበብ ቀደመችኝ ቅድም፣ ግን እንደዚህ ላሉ ብዬ ያሰብኩኝ የጻሃይ ልጆች ዛሬ እናቴ ሁሉም በእያንዳንዳቸው በልባቸው ነው የሚሉት። አንዱን ስል ምናልባት ትነበብ ምናልባት አንተነ ወይ ምራፍ የተናገሩት ሊሆኑ ይችላሉ። አዲስም ለእኔ ድንቅ ታሪክ ጅምርና ቀዳሚ ምክንያቱ አንቺ እናቴ ነሽ። እናም ታሪኬ ልንገርሽ ለአንቺው እውነት ልሻለው። ይህ ድንቅ ታሪክ ነው አንቺ ሰርተሸዋልና የሚሉ ይመስለኛል። ያኔ ለሆንኩትም ለዛሬውም ማንነቴ ለነገውም እኔነቴ ምክንያቱ አንቺ እናቴ ጸሐይ ነሽ የሚሉ ይመስለኛል። ኳክብት ለምኔ አንቺ ከጎኔ ያለሽ ኮከቤ ነሽ እናቴ የሚሉ ይመስለኛል። እችኛዋን በደንብ አድምጡልኝ። ወላጅነት በተይ በተለይ እናትነት በጣም ከባዱ ስራ ነው። ግን እንዴት አድርገሽ በምንስ ተአምር ይህ ሸክም ለአንድ ቀን በፊትሽ አልተገለጠም እናቴ? እንዴትስ ጠንካራ እንዴትስ ሳቂታ እንዴትስ ደስተኛ ሆነሽ ኖርሽ? እሸቱ ብሎታል ቅድም። እና ድንቅ እናቴ ነሽ የሚሉ ይመስለኛል ልጆቿ። በእርግጥም ልጆቿ እንዳሉት ጸሐይ ጠንካራ ናት። ማናችንም ሙሉ ሆነን አልተወለድንም። ማናችንም ረቂቅ ሆነን አልተወለድንም። ማናችንም ፍጹም ሆነን አልተወለድንም። ቅድም ተነበብ እንዳለችው ማንም እናት ሊቆጣ ይችላል፣ ማንም የሆነ ነገር ሊል ይችላል። ምክንያቱም በእናትነትም ሁላችንም ድክመት አለን። ግን ከፀሐይ ጋር በቆየሁባቸው ጊዜ ለእኔ ከደካማ ከምለው ይልቅ ወይ ደግሞ ከበጎነት ባሻገር ሌላ ነገር መናገር አልችልም። እና ትንሽ አብረን በቆያንባቸው ነገሮች በቆይንባቸው ጊዜያቶች የሆነውን ልንገር። ቀደም ሲል ዶክመንተሪው ላይ ታችሁት የለም፣ ሁልጊዜ ፀሐይ በእንቅስቃሴ ናት። ሁልጊዜ a person in a move or on a move ይሉታል። እንደዛ እንደ ፀሐይ አይነት ሁሌ በእንቅስቃሴ ላይ ናት። እንቅስቃሴዋ ደግሞ ለደቂቃ የሚቋረጥ አይደለም። ለእያንዳንዷን ደቂቃ ትኖራለች። ምትኖረው ለራሷ፣ ምትኖረው ለቤተሰቦቿ፣ ምትኖረው ለልጆቿ፣ ምትኖረው ለጓደኞቿ፣ ምትኖረው ለስራ ባልደረቦቿ፣ ምትኖረው ለጎረቤቶቿ፣ ምትኖረው ለዘመዶቿ፣ ለምታውቃቸው ሁሉ። ይሄ ደስ የሚል ነገር ነው። እኛንም እንደዛ ነው። በስራ ሂደት ውስጥ ከኛ ጋር ናት። ሁሌ ከኛ ጋር ናት። ስራዋን አውቃ ነው የምትሰራው። ስራዋን ጠንቅቃ ነው የምትሰራው። እኛን ለእኛ ምሳሌ ሆነች። ስራችንን አውቀን እንድንሰራ፣ ስራችንን ጠንቅቀን እንድንሰራ። ስለሆነም ከፀሐይ ጋር እኔ በቆየሁባቸው 8 ዓመታት ያህል ቆይቻለሁ፣ አንድም ቀን ተባብለን አናውቅም። ምክንያቱም እሷ በሄደችበት መንገድ እኛም መጓዝ መፍሰስ ስለጀመርን ማለት ነው። ሌላ ቀደም ሲል ተገልጿል፣ ፀሐይ በጣም የሚገርም አንድ ትልቅ ነገሯም እንደሆነ ታውቃላችሁ። በህይወት ዙሪያ ፕሮግራምን ስንሰራ በህይወት ዙሪያ የአዲስ አበባ ስራ ብቻ አይመስልም፣ ብዙ የኢትዮጵያ አካባቢዎችን የሸፈነ ነው። እና ገጠር ትወጣለች፣ የማትሄድበት ቦታ የለም፣ ትመለሳለች፣ ትሰራለች። ምናልባት ትንሽ ሳቅ ሊጭር ይችል ይሆናል ብዬ የማስበውን አንድ ኤክስፒሪየንስ ልናገር። ፀሐይ ከፊል መታለች፣ ደክሟታል። ሰኞ ቀን ነው፣ ኤዲት ታደርጋለች። ኤዲት ስታደርግ እኔ ከኋላ ነው ያለሁት፣ ወንበሬ ላይ ቁጭ ብያለሁ እና ዝግጅቱን አዳምጠዋለሁ። እሷ ኤዲት ስታደርግ እኔ ያዳምጣለሁ። ቅድም ሲወራ ስነ ተዋልዶ ላይ በጣም ትሰራለች እና የስነ ተዋልዶ ጉዳይ ነው የምትሰራው። ሰውየው ወደ 10 ልጆች ነው ወልደዋል፣ 10 ልጆች ወልደዋል። ከ10 ልጆች አንዱ ብቻ ነው የሚማረው። እና ይህ እንትን
ይሄ ነገር ነው እንግዲህ መነሻ የሆናትና ሰውየውን ታነጋግራለች። ያሳቀኝ ሰውየው መልስ ነው። አሁን 8 10 ነው 8 ልጆች እሺ 10 በለው 10 ልጆች አሉ ታውቃለህ። ከአስሩ ልጆች አንዱ ብቻ ነው ትምህርት ቤት የሚሄደው። አዎ ልብሳቸው የሚበሉት የሚለብሱት ብዙ የላቸው ይገባኛል አሉ ሰውየው። ቆፍጠን ያሉ ነገር ናቸው። እና አሁን ተጨማሪ ልጆች ይፈልጋሉ አለቻቸው። እንዴ በደንብ እንጂ ይፈልጋሉ። ስንት ልጅ? 20 እንዴ ሚስቶ ቢብትልስ? ኦራራራራሉና በቃ አካኪ ዘራፋሉ። እና እዛ ቆጭ በጣም አሳቀኝ። ግን ወዲያ የገረመኝ ለካ ኢትዮጵያ እናቶች እንዲህ ነው የሚኖሩት በባሎቻቸው አይደል? እና እንደዚህ ልብ ውስጥ የሚገባ ዝግጅት ታዘጋጅ ነበርና እኛም እሷን ተከትለን እንሰራለን። እግዚአብሔር በጎ ነገር ሰርቼ በበጎ ሁኔታ ስሜ እንዲጠራ ስለፈቀደልኝ ዘራ ፍርቼ እንድስም አሳድጌ ለወግማረግ እንዳበቃ ስላደረገኝ ስላደረገኝ እጅግ በጣም አመሰግናለሁ። እኔ በጎ ሰርቻለሁ ብያለሁ። ሰራሽ ስለተባልኩ ግን አመሰግናለሁ እቀበለዋለሁ። ከዚህ በመቀጠል ማመሰግነው ቤተሰቦቼን ነው። አያቴን ቦጋለው እንደሚካኤልን እንግዜ ማረሳውም አመሰግናለሁ ነፍሱን ይማር። በመቀጠል ማመሰግነው አስተምረው መንገድ ያሳዩኝን አሳድገው ለዚህ ያብቁኝን ቤተሰቦቼን ሲሆን በተለይም በህይወቴ ዘመን እንድመረበት የሰጠኝ ቁም ነገር ውሸትና ሌብነት አግባብነት እንደሌለው እየነገረ ሳይሆን እየቀጣ ያሳደገኝን ተፈረደኝ ወልደ ኢየሱስን እድሜ ዘላለሜን አርሰው ነፍሲማ መሰግነዋል። ለህይወቴ ትልቅ መመሪያ ሰጥቶኛልና እስከዛሬ መመረበት ነውና ለሷ ያሰራን ስጦታ ነው። ይሄን ይመስላል ታሃይ ኮንፈረንስ ቪዲዮ። እናመሰግናለን። እግዚአብሔር ይመስገን።